ሰልዬ ተውናልኝ። ያንን ሰርዬ ተውናልኝ፣ ያንን ያገር ባንዳ ግንባሩን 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 ጉልበቱን በልኝ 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 በልልኝ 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 አንድ ቁል ጋር ሁለ አንድ አገር ችሎቶ ብለውማ አባ ሸርብ ዳኘ አንድ ቆድ ካልሆነ አንድ ቆል ካልሆነ አንድ ቁድ ካልሆነ አንድ አገር ችሎቱ ችሎቱ በቃ ከራስ በላይ ነፋስ ነው ተረቱ ተረቱን ተረቱ። እስቲ በሉን እናንተ ሚዱ በል እስቲ የበላይና ሞት እንደው አጠጥቼ በሸርብ ዳኛ የበላይና ሞት እንደው አጠጥቼ እናቴ ስትፈጥረኝ አላውቅም ፈርቼ አማራው አማራው ደም አለው። በሉ እናንተም ወደ እኛም ወደዚያው ነው
እናንተም ሂዱ በሉ፣ እናንተም ሂዱን፣ እኛም ወደዚያው ነው ወደዚያው ነው። ወትሮም መንገደኛ ፊትና ኋላ ነው፣ ወትሮም ተንኮለኛ ከኋላ ከኋላ ነው። ረጭ ረጭ ረ ጥላትማ ምን ጊዜም ጥላት ነው እንጂ አንተ ወረ ጥላት ማን አረ ጥላትማ ምን ጊዜም ጥላት ነው፣ ጥላት ነው፣ ጥላት ነው፣ ጥላት ነው። አስቀድሞ መንደፋሾቹ አኪውና ደም አለው ዳኘን ደማለው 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 ደማለው። እናቴን ተው በሏት እስቲ ማዘኗን መራገሟን ትተው፣ አባቴንም ተው በሉት ተው በሉት። አባቴን ተው በሏት እናቴን ተው በሏት እናቴን ማዘኗን እርግማኗን ትተው ተወሉት አባቴን ማዘኑን መራገሙን ይተው። የኔው ይበቀኛል፣ የኔው ይበቀኛል ብሎማ ይበቀኛል። የምንከራተተው ደማለው ደማለው። ክላሽም ክላሽ አንድ ነው ብረቱ። ሄድ አባሸርብ ዳኘ ጥላትማ ክላሽም ክላሽ ነው አንድ ነው ብረቱ። ቤልጅግም ቤልጅግ ነው አንድ ነው ብረቱ። አንድ ነው ብረቱ። አልፎ ቢቆሽሽም ኑሮ አንድ ነው ብረቱ። ብረቱ ያስፈልገል ጀግናን ልክ እንደ ፋኖ አይነት ክትት ተላሞቱ ፋኖ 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 ፋኖ